ካቶሊክ በአዳም ልኮን ታስተምራለች አንዲት ከስካዛው አንኳን የሰጠ ዋጋው አይጠፋበትም በላይ ኮ ተብሏል የሆነ ስራ ነው ካቶሊክ ማለት ስራ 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 ብቻ ካቶሊክ ቤተክርስቲያን እንደዚህ አክራሪ ጽንፊዛ አንድን እምነት አጥብቃ ሞትረስ የምትዋጋ አይነት ቤተክርስቲያን አይደለችም ልጇን ወዶ እናቱን መጥላት አይቻለም የሚል ለምቤታችን ለቅድስት ድንግል ማርያም የሚሰጥ ክብር አለ እንዴ ማርያም እኮ ለነዳት ይገባል አይደል እንዴ ማርያም ጌታችን ኢየሱስ ክርስቶስ ከሰማይ ሰማያት ሲወርድ እግዚአብሔር የመረጣት ብጽዕት የሆነች ግልጽ ግልጽ እንዲሆን የሚያስፈልግ ነገር ስላለ ቅዱስ ቁርባንንም ሌላውንም ነገር ሆሊ ሪቨረንስ የሚባለው ነገር ወደ ፕሮቴስታንት እምነት መመለስ አለበት ሻሎም ሻሎም ብሩካን መጋቢ ቢኒያም ሽታዬ ነኝ ዛሬ እንደተለመደው በሶስተኛ መርሃ ግብራችን ላይ ደግሞ እጅግ የተወደደ የ80ዎቹ ዓመተ ምህረት በካቶሊክ ቤተክርስቲያን የወጣት ሙቭመንት ላይ ወካፔ ተብሎ በሚታወቀው የአገልግሎት ሴክተር ላይ እግዚአብሔር በብዙ የተጠቀመበት ዛሬ እምንወዳትን እናት ቤተክርስቲያናችንን ካቶሊክ ቤተክርስቲያንን ለማውሳት በዚህ ተገናኝተናል መጋቢ ክንፈ ገብርኤል ማቴዎስ እንኳን ወደ ዝግጅታችን ስለመጣ በጌታ በኢየሱስ ስም ሰላምታን እናቀርብልሃለን እግዚአብሔር ይመስገን አመሰግናለሁ ጌታ ይባርክልኝ አሜን እንግዲህ አድማይ ተመልካቾቻችን ዛሬ ከመጋቢ ክንፈ ጋር የምናወራቸው የእግዚአብሔር የእውነት መንገዶችን የምንናገርባቸውን ነገሮች ሳስታውስ እኔም በሳሊጃን ቦስኮ ገዳም ውስጥ ነዋሪ ነበርኩኝ እንዲሁም ደግሞ መጋቢ ክንፈ በካቶሊክ ቤተክርስቲያን የነበረበትና ያለበትን እንደገና ደግሞ አሁን እስካለበት ድረስ የሚያወሳን ይሆናል እና ዛሬ ሁለት የካቶሊክ ቤተክርስቲያን ልጆች አሉ እና በመላው ዓለም የምትከታተሉን አድማይ ተመልካቾቻችን ውድ ካቶሊካውያን ወንድም እህቶቻችን ሌሎቻችሁን በተቅላላ ዛሬ የምናወሳት ይቺ አንጋፋ ቤተክርስቲያን ክርስቶስን ያሳየችን ያስተዋወቀችን ቤተክርስቲያን በቅንነት ሥርዓቷንና አደራረጓን አስተምሮዋንና ውቅሯን በቅንነት እንድትረዱንና ዛሬም ደግሞ እኛ ካለንበት አስተሳሰብ ዘንዳ እንደ ቃሉ መዝናችሁ እውነትን ለትውልዱ ታስተላልፉልን ዘንዳ በፍቅር እንጠይቃለን በዚህ መርሃ ግብር ላይ ሃይማኖት ወይንም ካቶሊክነትን ብቻ እናጎላም መጉላት ያለበት ከዓለም ዓለም ካጥናፍ እስከ አጥናፍ ስሙ ሊገነት ተወደደ የናዝሬቱ የኢየሱስ ክርስቶስ ስም ነው ስለዚህ ካቶሊክ በኢትዮጵያ ምድር ላይ ምን አደረገች ውለታዋን እናወሳለን አደራረጓን እናወሳለን የሰጠችንን መልካም ነገሮች እናወሳለን ስለዚህ ዛሬ እንግዳይን መጋቢ ክንፈን በፍቅርና በትህትናው የሚታወቀውን የእግዚአብሔር ባሪያን እነሆላለሁ መጋቢ እንግዲህ መጀመሪያው ጥያቄ ላይ ልምጣና ሁለታችንም በአንድ ቤት ውስጥ ኖረናል ማለት እኔ በዙዋይ ስኖር አንተ በአዲስ አበባ ወይም በሌላ ቦታ ኖርሃል እና እስኪ ስለራስህ አስተዋውቀን መጋቢ ክንፈ ማን ነው ክንፈ ገብርኤል ማን ነው እሺ ያው እኔ ያው ክንፈ ገብርኤል ማቴዎስ ነኝ አጀማመሬ እንግዲህ ያው እንዳነሳው በካቶሊክ ቤተክርስቲያን ተወልጄ በካቶሊክ ቤተክርስቲያን ነው ያደኩት ከካቶሊክ ቤተክርስቲያን ቤተሰብ ውስጥ ነው ተወልጄ ያደኩት በካቶሊክ ቤተክርስቲያን ተወልዶ ማደግ ብቻ ሳይሆን በጣም ዲቮትድ የሆነ ካቶሊክ ነበርኩኝ ምንም ይሄ እንግዲህ በካቶሊክ ቤተክርስቲያን የነበሩ ወንድሞቼና እህቶቼ ጓደኞቼ ይሄንን በትክክል የሚመሰክሩት እውነት ነው ባለ ትዳር ነኝ 3 ልጆች 2 ወንድና 1 ሴት ልጆች አሉኝ እና ከዛ ከካቶሊክ ቤተክርስቲያን ውስጥ በተነሳው የመንፈስ ቅዱስ ተሐድሶ እንቅስቃሴ ጌታን እና የጌታን ነገር በከፊል የተዋወቅኩት በዛ በካቶሊክ ቤተክርስቲያን ውስጥ በነበረው የመንፈስ ቅዱስ በከፊል ብቻ ሳይሆን በዋናነት ማለት ይችላልው የተዋወቅኩት በካቶሊክ ቤተክርስቲያን ውስጥ በነበረው የመንፈስ ቅዱስ እንቅስቃሴ ካሪዝማቲክ ሙቭመንት ነው እና ከዛም ያንን ያዳበሩልኝ ሌሎች አሉ ግን ለጊዜው እዚ ላይ ማተኮር ፈልጋለሁኝና በዛ በነበረው የመንፈስ ቅዱስ እንግዲህ ካሪዝማቲክ ሙቭመንት በዚያ አጋጣሚ ለማታቁ ሰዎች የካቶሊክ ካሪዝማቲክ ሙቭመንት
ቲፒካሊ የካቶሊክ ሙቭመንት ነው። በካቶሊክ ዶክትሪን ላይ የተዋቀረ ሆኖ ግን ኦን ቶፕ ኦፍ ዛት የመንፈስ ቅዱስ እንቅስቃሴ ለምን እኛስ እግዚአብሔር እኮ የመንፈስ ቅዱስ እኮ ለአንድ ቤተ እምነት ወይም ለአንድ ዲኖሚኔሽን የተባለ ነገር አይደለም እና ለኛ መንፈስ ቅዱስ ያስፈልገናል፣ ለኛ መንፈስ ቅዱስ ይገባናል። እኛም እንደ ካቶሊክ እግዚአብሔር አባታችን ነው፣ የእግዚአብሔር ልጆች ነን፣ በጌታ በኢየሱስ እናምናለን። ስለዚህ እኛም በመንፈስ ቅዱስ መታተም፣ በመንፈስ ቅዱስ መሞላት፣ የመንፈስ ቅዱስን በረከት መካፈል ይገባናል ብለው በሮማ ፓፓው ፍቃድ ያገኘ አሁን በካቶሊክ ቤተክርስቲያን በብዙ በኦል ኦቨር ዘ ወርልድ የፕራክቲስ የሚደረግ እንቅስቃሴ ነው የካቶሊክ ካሪዝማቲክ ሙቭመንት። እርግጥ ቲፒካሊ የካቶሊክ መሰረትን የያዘ ነው ሁሉ ነገሩ የካቶሊክ ካሪዝማቲክ ሙቭመንት እና በዛ ነው የጌታን ነገር የተዋወቅ ነው፣ የጌታን ነገር ያጣጣም ነው፣ የጌታን ነገር የቀመስ ነው። ስለዚህ ከካቶሊክ ቤተክርስቲያን ወጥተን አይደለም የጌታን ነገር የተዋወቅ ነው፣ የቀመስ ነው፣ ያጣጣም ነው። ግን ከዛ በኋላ ግን ያው እውቀት እየጨመረ እያደገ ይመጣል። እንደገና ደግሞ በዚህ በእኛ በምድራችን በኢትዮጵያ ውስጥ ባለችው የካቶሊክ ቤተክርስቲያን ደግሞ አንዳንድ የካቶሊክ ቤተክርስቲያን ኢንተርናሽናል ያለችው ዋና ቤተክርስቲያን የፈቀደችውን እንኳን አንዳንድ ካህናቶች የመቃወም አንዳንድ ሁሉም ሳይሆን አንዳንድ ያልገባቸው አንዳንድ ይሄ ነገር እንዴት ነው መጤ ነገር ሳይሆን አይቀርም ብለው ስጋት ያደረባቸው ካህናቶች ምንም ይሄ ከሮማ ከቫቲካን ፍቃድ ያለው መንፈሳዊ እንቅስቃሴ ቢሆንም ያንን ያልተቀበሉ ካህናቶች በነበራቸው ባሳደሩብን ጫና ከካቶሊክ ቤተክርስቲያን ለመውጣት ተገደናል። ከዛም ያው የራሳችንን አንደርግራውንድ ሙቭመንት ቀጥለናል። ከዛም ከአንደርግራውንድ ሙቭመንት በኋላ አሁን ባለንበት ከረጅም ውጣ ውረድና ከረጅም ጉዞ በኋላ የራሳችንን ቤተክርስቲያን መመስረት ተገደን ወደዛ መስመር መተን አሁን ጵኒኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን የሚል መስርተን እዛለን። ብዙዎቹ ደግሞ ከኛ ጋር የወጡ በዓለም ዙሪያ ተበትነው ትላልቅ ቤተክርስቲያን መስርተው እየመሩ ያሉ አሉ። እና እንግዲህ ይሄን ይመስላል ጉዞዬ። እሺ፣ አመሰግናለሁ መጋቢ። እንግዲህ እናት ቤታችንን ካቶሊክን እኔ እንግዲህ ሁለት አይነት ነገር አለ በካቶሊክ አስተምሮ። ለምሳሌ እኔ የነበርኩበት ሳሊዣን ቦስኮ ስቲል ሁሉ ነገሩ የአውሮፓው ሲስተም ይዞ ነው የሚቀጥለው ማለት ነው። ሳሊዣን ቦስኮ እንደነ ኮንሶላታ ፍራንቺስኮ ዲ ሳሊስ፣ ሌሎቹ ደግሞ እዚህ ያሉ እናንተ የነበራችሁባቸው ስፍራዎችን በኢትዮጵያ ስታይል ለምሳሌ ያንን የምንገልጽባቸው ነገሮች የጾም ወራት ለምሳሌ እኛ እኔ በነበርኩበት ኮሚኒቲ ውስጥ ጾም ሲመጣ ከስጋ ጾም አይለኝም የአውሮፓው ካቶሊክ እና ምንድን ነው ያለኝ የነበረው ከምትወደው ነገር ጾም ነው ሲለኝ የነበረው። ስለዚህ ራሴ ሱስ አርጌ ከያዝኩት ነገር ከምወደው ነገር እጾማለሁ። ምናልባት ቡና የምወድ ከሆነ ቡና፣ እንደዚህ አይነት ነገሮች ነበሩ። ዞሮ ዞሮ እናት ቤታችንን ዛሬ በጎነቷን መልካምነቷን ያወረሰችን ቅድም እንዳልኩ በዋናነት ኢየሱስን አስተዋውቃናለች፣ ኢየሱስን አሳይታናለች። ለምሳሌ በሕማማት መንገድ ጊዜ 14ቱ የመስቀል መንገዶችን እኔ ቬሮኒካ ሰብኬ ሁሉ የወደኩበት ጊዜ ትዝ ይለኛል። እና የብዙ ብዙ ነገሮች የምናነሳቸው ነገሮች አሉ። ወደ ጥያቄ ልግባ። እንግዲህ እስከ መውጣት ከተናገርክ እኔም ወደ ኋላ ልመልስህና ካቶሊክ እንዴት ትገልጣታለህ? ካቶሊክ ቤተክርስቲያን እውነት ለመናገር መቼም ያው ከካቶሊክ ቤተክርስቲያን በወጣም የካቶሊክ ቤተክርስቲያን ኢምፓክትና ተጽዕኖ በሕይወቴ ላይ እስካሁን ድረስ ስላለ ካቶሊክን ሳነሳ ብዙ ትዝ የሚለኝ በጎ ነገሮች አሉ። በካቶሊክ ቤተክርስቲያን ብዙ ፍቅርን የወንድሞችን ፍቅር ያየሁበት
ወጣት ማህበር የሚባል ነበር እዛ መንፈሳዊ ነገርንም በእውነት በካቶሊክ ቤተክርስቲያን በዛ በካቶሊክ በራሳቸው ስታይል በራሳቸው እዛ ባለው አይነት ያው ስታይል መንፈሳዊነትን በካቶሊክ ቤተክርስቲያን አይቻለው ፍቅርን ወንድማማችነትን ጓደኝነትን እንደገና አብዛኛውን የኢትዮጵያ ቤተክርስቲያናት እነ ተስፋዬ ጋቢሱ እነ ደረጀ ከበደ የነ ሌሎችም ዘማሪዎች መዝሙሮችን የነ መሰረተ ክርስቶስ መዝሙሮችን ሁሉ የለመድኩት ካቶሊክ ቤተክርስቲያን ነው። ካቶሊክ ቤተክርስቲያን የፕሮቴስታንት ዘማሪዎችን እንማር ነበር እንዘምር ነበር ዘማሪ ሁሉ ከካቶሊክ ከፕሮቴስታንት ቤተክርስቲያን ሻለቃ ግርማይ ሌሎችም ከመሰረተ ክርስቶስም ሌሎች ዘማሪዎች መተው ሙዚቃም ዘማሪም ያስተምሩ ነበር። ካቶሊክ ቤተክርስቲያን እንደዚህ አክራሪ ጽንፊዛ አንድን እምነት አጥብቃ እስከ ሞት ድረስ የምትዋጋ አይነት ቤተክርስቲያን አይደለችም። ይሄ ከካቶሊክ ቤተክርስቲያን ልንወርሰው የሚገባ ልንማረው የሚገባ ነገር ነው ብዬ አምናለሁና በጣም መንፈሳዊነት አለ። ያው የራሱ አይነት ቀደም ፓስተር እንዳልከው የቪያ ዴል ሮሳ የመስቀል መንገድ የሚባለው ፋሲካ በደረሰ ጊዜ የክርስቶስን ህማማት የክርስቶስን ስቃይ የሰው ልጆች ለማዳን የተጓዛቸው ጉዞዎችን በ14 የተለያዩ ፖስቶች ይገልጹታልና ጌታን እንድንወድ እግዚአብሔርን እንድንፈራ የቅድስናን ህይወት እንድንኖር ሁሉ ጊዜ ለመንግስተ ሰማይ ራሳችንን እንድናዘጋጅ በሚያስተምሩን የቅዱሳን ታሪክ ደግሞ ይሄ የጽድቅን ህይወት የጽድቅን ኑሮ እንድንጠማ እንደዚህ አይነት ነገሮችን እኔ ከካቶሊክ ቤተክርስቲያን ኢምፓክት ተደርጌያለሁ። በርግጥ በግልጽ እንደው በማሻማጋ ቋንቋ መዳን በክርስቶስ ኢየሱስ ነው ተብሎ በማሻማ ቋንቋ ባይነገርም እዛ ላይ ቅሬታ ቢኖረኝም መዳን በጸጋ ነው ያ ማርቲን ሉተር እንዳስቀመጠው ሶላ ፋይድ ሶላ ግራሲያ ብሎ ሶላ ስክሪፕቱራ ምናምን ብሎ እንደዚህ ባያስቀም እሱ እዛ ቦታ ላይ የጎደለ ነገር ቢኖርም በጌታ በኢየሱስ ክርስቶስ የመዳን መንገድ እንደሆነ ካቶሊክ ቤተክርስቲያን ታምናለች። ማንንም ካቶሊክ ቤተክርስቲያን ሌላ የመዳን መንገድ አለ ወይ ብትሉት የለም ነው የሚላችሁ። ግን ጎልቶ በየጊዜው በሚሰበከው ንግግሮቻቸው በጸጋ ነው በእምነት ነው መጽሐፍ ቅዱስ ብቻ ክብር ለእግዚአብሔር ብቻ ብሎ እንደዚህ በግልጽ ነዛናን አምስቱን ሶላስ ሲያስቀምጡትና ሲያጠናክሩት በህውት ልጆ በህዝባቸው ማከል ኢንስቲል ሲያደርጉት አትመለከቱም። እና ግን እግዚአብሔርን መፍራት ጌታን መውደድ እግዚአብሔርን ነገር መጠማት ለደሃ መስጠት ለደሃ መርዳት ሰውን ማክበር አለ አይደለ? ከዚህ ተነሳ በካቶሊክ ቤተክርስቲያን ስትሪክት ሆኖ ያደጉ ሰዎች ላይ የሆነ አንድ ምታዩት ካራክተር አለ፣ አንድ ጨዋነት፣ አንድ ኢንተግሪቲ ከሰዎች ጋር ባላቸው ሪሌሽንሺፕ ኦነስቲ። እነዚህ እውነት ለካቶሊክ ቤተክርስቲያንን ላመሰግንበት የምወደው እኔ ምንም ዲና የማላደርገው በካቶሊክ ቤተክርስቲያን በነበረኝ ቆይታ የተካፈልኩት ነገር ነው ብዬ እላለሁ ፓስተር። አው እንግዲህ እንዳልከው መጋቢ ብዙ ሰዎች የካቶሊክ ቤተክርስቲያንን የውስጥ ዶክትሪኗን አያውቁም። ስራዋን ነው የሚያውቁት። የሆነ ስራ ነው ካቶሊክ ማለት ስራ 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 ብቻ። ብዙ እንደምታውቀው የካቶሊክ ቤተክርስቲያን በህብረተሰብ ውስጥ የስራ ባህልን ያሰረጸ ነው። በትምህርቱ ብትል በተለያየ ነገር፣ ለምሳሌ አሁን አንተ ወደ ስርዓቷ ስንመጣ እዛ ቤት ስንኖር
የምንቀድሳቸውን ቅዳሴዎች እናቃቸዋለን። እኔም በነበርኩበት አካባቢ ለምሳሌ በዝዋይ በዲላ በተለያየ ቦታ አይረሳኝም መዝሙሮች እንዳሉ በመጽሐፍት በወረቀት በትልቅ ነጭ ወረቀት ተጽፈው እንዲህ የተገለጡ ነው። ብዙ የጋሽ ተስፋዬ ጋቢሶ መዝሙሮች፣ ብዙ የደቡብ ኳየሮች አይረሱኝም እየመጡ እዛ ቦታ ላይ ያገለግሉ ነበር። የምንዘምረው ዝማሬዎች በርግጠኝነት መናገር የምችለው የፕሮቴስታንት መዝሙርን ነበር። ምን ማለት ነው? ዶክትሪናል እንኳን ነጥሮ ሲወጣ የተዘመረው መዝሙር ካቶሊካዊ ቤተክርስቲያን ላይ የፕሮቴስታንት መዝሙር ነው። በጣም የዛሬ 30 ዓመት ምናምን ብንሄድ ይሄ መዝሙር ነው ያለው። ያውንም ባናቅ ማለት ነው። አሁንም አለ። አሁንም ያው ነው። እሱ ላይ ብቻ አይደለም። አሁን ለሊሊ ሁሉ የነዳጊ አዳዲስ መዝሙር ሁሉ ገዝተው ይማራሉ። ልጆቹ ይሄን ነገር እያደረጉ ነው ያለው። ምን ቅዳሴም ላይ ራሱ እነዚህ ዝማሬዎች በቅዳሴ ማከል ይዘመራሉ። አዎ። ስለዚህ ምንድነው? አዎ በቅዳሴ ማከል መዝሙሮች አሉ። መዝሙሮች በሚገቡ ጊዜ የሚዘመሩት የፕሮቴስታንት መዝሙሮች ናቸው። ካቶሊክ በራሷ እኔ በኖርኩበት ሳሊዣን ቦስኮ ኮሚኒቲ ውስጥ የመጀመሪያ መዝሙር ያወጣው የኔ ወንድም ነው። የታላቅ ወንድም ተስፋዬ እንዳሻው የሚባል የታላቅ ወንድም ነው መዝሙር ያወጣው። እና የወንድሜን መዝሙሮች ሳስባቸው ሁሉ ግዜ ሉቃስ ምዕራፍ 15ን ተመለስኩኝ አባባ የሚል መዝሙር እንደዘመረ አቃለው። ከጥሩ ወካፒም ላይ ነበር አብሯቹ ነበር 87 አካባቢ። ምንድነው ካቶሊክ የድነት መንገድን ቀድም እንዳልከው ክርስቶስ ነው፣ ሌላ ነገር የለም። ነገር ግን አንዳንድ ጊዜ ገኑ የሚታይ ነገር አለ። ልጁን ወዶ ልጇን ወዶ እናቱን መጥላት አይቻለም የሚል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ክብር አለ። እንግዲህ ሉተር አምስቱን የመዳኛ መንገዶች ሲያወጋንና ሲያወጣን እኛም ደግሞ ይሄን ብለን ብናወራ አንተ በአላማ በመረዳት በካሪዝማቲክስ ወይም በመንፈስ ቅዱስ እንቅስቃሴ እናንተ ወጣችሁ፣ እኔ በዚህ አልወጣው። እኔ ልጅ ወልደሃል ተብዬ ነው የወጣሁት። ያ ብቻ ሳይሆን ሌባ ስለነበርኩ ነው የወጣሁት። የሚለየን ይሄ ነው፣ አላማው ነው የሚለየን። ግን የካቶሊክ ቤተክርስቲያን በጣም እንወዳት እናት ቤተክርስቲያናችን፣ ስርዓቷ፣ ቀኖኗ፣ ያወረሰችን ባህሪ ራሱ የአባቶች ባህሪ እዛ በቅዳሴ የሚሰበሰቡ የእናቶች ባህሪ ከመጽሐፍ ቅዱስ አንጻር እውነት ለመናገር ካቶሊክ በአድ አምልኮን ታስተምራለች። በጭራሽ እኔ በካቶሊክ ቤተክርስቲያን ውስጥ የሚደንቀኝ ሳልነግርህ የዘነጋሁት ያለፍኩት አንድ ነገር አለና፣ በዓመት አንድ ቀን አንድ ክብረ በዓል አለ በካቶሊክ ቤተክርስቲያን ውስጥ። በጣም የሚገርመኝ በጣም የምደነቅበት ክብረ በዓል ነው። ያ ክብረ በዓል ምን ይባላል? የክርስቶስ ንጉሥ በዓል ይባላል፣ ወይም በእንግሊዝኛ ክራይስት ዘ ኪንግ ዴይ ይባላል። እኔ በጣም ይደንቀኛል እና በትልቁም እንደ በጨርቅ የተሰራ ክርስቶስ ዘውድ ጭኖ ምናምን ያለው ተይዞ ግቢውን ይዞራል። እዛ በዓል ዋን ኦፍ ዘ ቢግ ፌስቲቫልስ በካቶሊክ ቤተ ክርስቲያን ውስጥ ካሉ ሴሌብሬሽኖች ክራይስት ዘ ኪንግ ዴይ የሚባለው በዓል ነው እና በዛ ቀን እኛ አስቀድመን ከወራት በፊት ለዛ ቀን እነ ሻለቃ ግርማ የጌታ ወቃልና የብሮክታይት አባት መጥተው መዝሙር ያስተምሩናል። በሶፕራኖ አልቶ ቴነር ቤዝ በአራት ድምፅ የተለያዩ ዘማሪዎች እንደገና ደግሞ ከፕሮቴስታንት ዘማሪዎች ይጋበዛሉ፣ ሶሎ ዘማሪዎች ይጋበዛሉ። ባንዶች ሁሉ የሳክስፎን በምን እና የኢየሱስን ዘማሪዎቹ ጠቅላላ ደግሞ በዛ ቀን የሚሆኑት ዘማሪዎች የክርስቶስን ንጉስነት ሂዝ ኪንግሺፕ የገዢ ሎርድሺፕ የሚያገኙ ይሄ እኮ አሜዚንግ ነው። እኔ ኦርቶዶክስም እንደዚህ ቢኖራት እኛም እንደዚህ ቢኖረን ክራይስት ዘ ኪንግ ዴይ እግዚአብሔር የተመሰገነ ይሆንና ይሄ እና ያለታ ሙሉ ቀን ሴሌብሬሽን ነው። ሙሉ ቀን የተለያዩ ፕሮግራሞች፣ ጨዋታዎች፣ ምኖች አሉ። እስቲ ያ ፕሮግራም
በየአመቱ ይካሄዳል እና ትምርት ቤቶችም የካቶሊክ ትምርት ቤቶችም በዛ ቀን ይዘጋሉ ተማሪዎችም ያንን ጆይን እንዲያደርጉ ይደረጋሉ እና ይሄ ትልቅ እንትን ነው እንደገና ደግሞ የለተና የማታና የጧት ጸሎቶች እና አሁን ማታ ጧት ሳልጸሊ እንዳልተኛ እንግዲህ ጸሎቱ በልሳን ባይሆንም ዛሬ ብዙ በልሳን ጸልይ ያለው በልሳን መጸልይ ደግሞ ያው ጥቅሙን ታቆታላችሁ መንፈስ በጸሎት ድካማችንን ያቃል መንፈስ ድካማችንን እንዴት እንደምንጸልይ ያናቀምና መንፈስ ድካማችንን ያለ በማይነገር መቃተ ስለቅዱሳን ይማልዳል ይላል በዛ ጊዜ ደግሞ ያው سنማርኮል ጊዜ በራሳችን አይደለም ቋንቋ እንኳን سنማር ከቤተሰብ የተማርነው ነው ከዛ በኋላ ነው የራሳችን አክሰንት የራሳችን አባባሎች ምናወጣው ከዛ በኋላ ነውና ራስ የጧት ነው ማታ ጸሎት ሳልጸልይ ዛሬ አልጸልይኩም ማለት የሚለው ካልቸር ቀላል እንትን አይደለም ከካቶሊክ ዘን የወጣ ነው እንትን ነው እንደገና ለድሆች መራራት እኔ አስተውሳለሁ አንድ ጓደኛዬ ከዚ ከፋሲል ይባላል ፋሲል ኤልያስ ይባላል ከቦሌ ሆምስ አካባቢ በግሩ የትምርት ቤት የሚሄድበትን ገንዘብ ሲቪ ያደርግና ለድሆች ይሰጥ ነበር እና ለድሃ በመስጠት በርግጥ ጽድቅ በዛ አይገኝም ግን ለድሃ ስንሰጥ እግዚአብሔርን ደስ እናሰኘዋለን ደግሞ ለድሃ በመስጠት ደግሞ ብሌሲንግ እንዳለው እናምናለን ብሌሲንጉን እንደውዚ ባናገኘው እንኳን አንዲት ቀስቀዛ ውሃ እንኳን የሰጠ ዋጋው አይጠፋበትም በላይ ቆ ተብሏል እና ያንን አስተማራችን ካቶሊክ ናት ሼር ማድረግ ለተጎዱ ለተበደሉ ይሄ ከቅዱስ ፍራንሲስኮስ ህይወት ያለውን አባቱን ያን ሀብትና ንብረት ያህር የሚሸጠውን ሁሉ ወስዶ ለድሃ የሰጠ እና ብዙ በተለይ በቅዱሳን ታሪክ ውስጥ ምንማራቸው ነገሮች በጣም ብዙ ነገሮች ናቸው እና በአደ አምልኮ በካቶሊክ ቤተክርስቲያን ውስጥ በጭራሽ የለም በርግጥ ያው ማርያምን መውደድ ሁላችንም ልንወድ ይገባናል ከሆነ ኤክስትሪም ደግሞ ሁልጊዜ መሐከል ላይ ስቴይንግ ኢን ዘ ሚድል ሮድ ብዙ ጊዜ ሰው ችግር ወይ ወደዚህ ኛው ዲች ይወጣል ወይ ወደዚህኛ ቱ ዘ ሌፍት ኦር ቱ ዘ ራይት መሐል ላይ መሆን እኮ የሚባል ነገር አለ እንዴ ማርያም እኮ ልንወዳት ይገባል አይደል እንዴ ማርያም ጌታችን ኢየሱስ ክርስቶስ ከሰማይ ሰማይ ሲወርድ እግዚአብሔር የመረጣት ብጽዕት የሆነች አሜዚንግ ሴት የእምነት ሴት እንደምነት ይሁንልኝ ያለች ማንንም ያለ ወንድ ፈቃድ ወልዶ በማያቀበት ጊዜ እንደ ቃል ይሁንልኝ እንዳልከው ይሁንልኝ ያለችን ሴት እኮ ናት የእምነት ሴት እኮ ናት እና ከማርያም ብዙ ነገር እንማራለንና ማርያም ምንወዳት እናታችን ናት እንወዳታለን አታማልድም አምላክ አይደለችም አምልኮት አይገባትም ጸሎትም ወደሱ አንጸልይም ግን በብዙ ነገር ምሳሌ የምትሆነን እናታችን ናት እና አንዳንድ ጊዜ እኛም ለምን እንፈራለን ማርያምን መውደድ አለብን ማክበርም አለብን እና ይሄ ዘነት በካቶሊክ ቤተክርስቲያን ውስጥ አንዳንድ ጊዜ እንዶ በተለምዶ አገራችንም ላይ ካለው ከካልቸሩ ያ ወደ ቤተክርስቲያን ሰርጎ ይገባል ሰዎች እምነታቸውን በጠንቀቀው ካለማወቅ የተነሳ ትራዲሽናሊ የሚወስዱት ነገር ይኖርና ከመስመር የመውጣት ነገር አለ እንጂ ቴዎሎጂው ላይ ስትመጡ የመዳን መንገድ ማርያም ናት ወይም ማርያም የካብና ከወልድ ከመንፈስ ቅዱስ አራተኛ የስላሴ ክፍል ናት የሚል አስተምሮ የለም ግን ሳይታወቅ በካልቸሩ ከዚ ምድራችንም ላይ ካለው እንትን አካባቢ የመጡ እንትኖች አሉ። ያንዳንድ ደግሞ ለማርያም ስፔሻል ዲቮሽን ያላቸው ቄሶች ካህናት ከተለያየ ቦታ ወደ ፕራክቲስ ወደ ካቶሊክ እምነት ፕራክቲስ ውስጥ ያስገቡት ነገር አለ እንጂ ቴዎሎጂ ጋር ስትመጡ የመዳን መንገድ በኢየሱስ ክርስቶስ ነው በእምነትም ነው ብለው አሁን እንደውም እኮ ይቅርታ ሁሉ ጠይቀዋል ከሉትራን ጋራ እንደ እርቅ ጊዜ ያን ጊዜ በ16ኛው ክፍለ ዘመን የነበረውን የኢንተልጀንስ የእንትን የኃጢአት ስርየት ይሸጡ የነበሩትን ያንን እኮ ካቶሊክ ኦፊሻሊ ኮ ሪፔንት አድርገው ተሳስተን ነበር ዊ ወር ሮንግ ብለዋል እና
ቤተክርስቲያን ፕሮግረሲቭሊ እየጸዳች ነው ያለችው፣ የታደሰች ነው ያለችው። ታድሶ በመንፈስ ቅዱስ እንቅስቃሴ ብቻ ሳይሆን በእግዚአብሔር ቃሉ መገለጥ፣ እግዚአብሔር በዘመናት መካከል በሚያስነሳቸው ቴዎሎጂያኖች፣ አስተማሪዎች ይሄ እዚህ ጋር ልክ አይደለንም፣ ይሄ እዚህ ጋር በዚህ መቀጠል የለበት፣ እዚህ ጋር ተሳስተን ነበረ ወደ ማለት የመጣች ነው ብዬ ነው እኔ የማየው። ብዙ ፖዚቲቭ ነገር ነው እኔ የሚመጣልኝ። አዎ ምንድን ነው እኔ ለዛውም የካቶሊክ ቤት ኑሬን ሳስብ ቅድም ብለከዋል ቸርነትን ማካፈልን ማስተማር፣ ለምሳሌ ለድሃ እኮ የሰጠ ለእግዚአብሔር ያበድራል ነው ቃሉም የሚለው። እውነት ነው ማለት ቸርነት ችሮታ የሚደረግበት ትክክለኛ ነገር ለማይታየው ለእግዚአብሔር ለማበደር ከፈለክ ዲፖዚት ማስቀመጥ ከፈለክ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል እግዚአብሔር። አሁን ትምህርቱ ተገልጧል አልተገለጠም? አሁን የካቶሊክ ቤተክርስቲያን አስተምሮ በምድራችን ላይ ይሄ ነው ብለህ ሩቅ አትሂድ። በካቶሊክ ቤተክርስቲያን የምንዘምርበት የመዝሙር መጽሐፋችን የፕሮቴስታንት መዝሙር ነው። እውነት ነው። ኮንትራዲክት የሚጻረር ወይ ፋላሲ ካለው ስህተት ካለው አይገባም ነበር ቀድሞም የለም። ስለ እመቤታችን ቅድስት ድንግል ማርያም የተዘመሩ ጥቂት መዝሙሮች ናቸው ያሉት። ያ ሰዎች አፍቅረውና ወደው ጽንፍ የሚይዙበት፣ ለዛውም እኮ በዚህ ዘመን እኮ ሰው የሚያመልኩ እኮ አሉ። አሁን የሌለችውን ነገር ሳይሆን ያንን እንኮንናለን። ክብር ለሚገባው ክብር እንሰጣለን፣ በክብሩ ልክ እንሰጣለን። ያለፈ ነገር አለ ብለን እንናገራለን። ነገር ግን ቅድም እንዳልከው ዶክትሪናል የመዳን መንገድ ሌላ ነገር የለም። መዳን በክርስቶስ ኢየሱስ ነው። በመስቀል ላይ አስተዋጽኦ ያደረገ የለም። ያማ ቢሆን ኖሮ ያማ 14ቱ መንገድ ላይ እንኳን ስንሰብክና ስናስተምር አስተዋጽኦቻቸውን ስናደርግ እኮ ማንም አልነበረም። ክርስቶስ ከእናቱ ጋር፣ ክርስቶስ ከስምዖን ከቀራንዮ ስምዖን ጋር፣ ክርስቶስ ከቬሮኒካ እንግዲህ ቬሮኒካ ለአቡን እንደ የኢየሩሳሌም ሴቶች፣ ክርስቶስ ከገሌ ጋር፣ ክርስቶስ ከገሌ ጋር ብለን ነው የምናስተምረው። ስለዚህ የክርስቶስ ትምህርት በተለያየ ነገር ስፔሻሊ በኢትዮጵያ ውስጥ ነው የምንለው። በአውሮፓማ ብንሄድ ትልልቅ የቴዎሎጂ ኮሌጅ እኮ ነገሮች እኮ ያሉት ካቶሊክ ጋር ነው፣ ለፕሮቴስታንቱም ግብአት የሆነው ማለት ነው። ምክንያቱም የመጀመሪያው ቤተክርስቲያን እሱ ነው። እነ ጳውሎስ የሰጧቸው ኮሜንተሪዎች፣ ትርጉሞች በጠቅላላ በካቶሊክ እጅ ላይ ነው ያለው። እውነት ለመነጋገር ማለት ነው ከሉተር በኋላ የመጣው ነው ያን ነገር ያደረገው። ስለዚህ ካቶሊክ አስተምሮዋን መግለጥ አለባት። አሁን ቅድም ብላል በ16ኛው ክፍለ ዘመን እኮ በአደባባይ እኮ እንደ ቤተ ክርስቲያን ነው ይቅርታ የጠየቀችው። ቅርብ ጊዜ ነው ይቅርታ የጠየቀችው። ይቅርታ የጠየቀችው ግን ያን ጊዜ ነበረው የሳተው። በአደባባይ ይቅርታ ብሎ መጠየቅ እኮ ይሄ ትልቅ የክርስቶስ ልብ እኮ ነው። ትልቅ እድገትም ነው ከዚህ በኋላስ እኔ አስተምሯን አውጥታ ብታስተምር በየዘመናቱ በቴዎሎጂ ኮሌጅ ዛሬም ስንማር ስናስተምርም ዳንቅራዎች አሉ። ሰዎች ይዘው የሚወጡት ነገር አለ። ሰዎች ይዘው የሚወጡት ነገር ደግሞ የሚዋጥበት ዘመን አለ። ልክ ነው። አዎ ስራ ያስፈልጋል ብላ ብታስተምር የዳነ ሰው በስራ መታየት አለበት ነው። ችሮታ ቸርነት ማድረግ አለበት ሰው ተብላ ስታስተምር ቸርነት የምታደርገው ስለ ዳንክ ነው። ለምሳሌ እኔ ሁሌ የምናገረው ነገር አለ። በቃ መዳን አምስቱ ሶላዎች ቅድም ያነሳቸው አሉ በእኚህ ብቻ ነው። ነገር ግን እኚህን ብቻ አድርገህ ካራክተርስ፣ ለምሳሌ መዳናችሁን ዕለት ዕለት ፈጽሙ ይላል። የደህንነትም የጽድቅም ፍሬ አለ። በሆነ ነገር መዳናችን መለወጣችን፣ የውስጥ መለወጣችን በውጫችን በሆነ መሳማው መገለጥ አለበት። ስለዚህ አሁን እዛ ጋር የአንድ የዳነ ሰው ፍሬን አሳዩ። እውነት እንነጋገር ከተባለ መጋቢ ገላትያ ምዕራፍ 5 ስናነሳ የስጋ ፍሬና የመንፈስ ፍሬ ተብሎ የተጠቀሱት ነገሮችን ስናይ አንዳንዴ እኮ የድሮ ህይወታችን እኔ እንዳልኩ ወንበዴ ነኝ ነበር የናንተ ነበርኩ የናንተ የድሮ ህይወታችሁ
ወካፒዎች ካቶሊክ አባቶቼ እዛ ጋር ደግሞ የነበሩ አባቶቼ ሳይ አሁን ቆም እየሳስብ ያስቀናኛል። ልክ ነው። እውነትን ነገር ከተባለ አድመኝነት ካቶሊክ ላይ ነበር? እኔ አላየሁም እውነት። የገላትያ ምዕራፍ 5 ቁጭ ብለን ብናያቸው ማለት ነው የሚያስቀና ነበር። ይሄ ማለት ልክ አትክልት ተተክሎ ሲኮተኮት ሲንከባከበው አይተቆነ ትምርት ቤቶቻችን እናስባቸው የካቶሊክ ትምርት ቤቶቻችን እዛ የሚሰጡ ትምርቶች ሞራል ተብለው ጠቅሞናል እንጂ አልጎዳንም ብዬ ነው የማስበው። አሁንም ይጠቅማል እንጂ ይጎዳል ብዬ አላስብም። ነገር ግን ትምርቷ ተከድኗል። አዎ ትምርቷ ተደፍኗል። ቅዳሴን ቀድሳለን። መጽሐፍ ቅዱስ ውስጥ ይነበባል። መዝሙር በየቅዳሴው ማል ይዘመራል። ነገር ግን ስብከተ ወንጌል አለ። ነገር ግን ጠንካራ የሆነ የቴዎሎጂ ኮሌጅ ለአማኝ የተዘጋጀ የቴዎሎጂ ኮሌጅ ያለመኖሩና እዛ ላይ ያለማብራራቱ ማለት የሰንዴ ስኩል ሊኖር ይችላል የተለያየ ጠንካራ የሆነ ነው ማለት አሁን ምእመኑ ትክክለኛውን ነገር እንዲረዳ ለካውን ፕሮቴስታንት ቸርች ስትሮንግሊ ፈረንጆቹ መጥተው በመድራችን ላይ የዘረጓቸው ትምርት ቤቶች አሉ። ጠንካራ ትምርት ቤት አሁን አንተ ለምሳሌ ትምርት ቤት ብፈልግ የት ሄደ ትማራለ? በካቶሊክነት በርግጥ አሁን እንደዛ አይደል? አሁን ወደ መመኑም እየወረደ ያለ ነገር አለ። አሁን ነው እኔም ብዙ ሰምቻለሁ፣ ብዙዎች ማጋጥመውኛል። እንደ ድሮ እንደው ዝም ብሎ በደመነፍስ የመንቀሳቀስ ብቻ አይደለም እና እኔ በዛ ደስ እያለኝ ትምርታቸውን እመነው የመንፈሳዊ ፕራክቲሳቸውን በእውቀት አስደግፈው ይዘው የመሄድ ከምእመናን ማከል መስበክ የሚችሉ ከምእመናን ማከል ማስተማር የሚችሉ ሰዎች እያፈሩ ነው በዲስ ዴይስ። እና ይሄም በእናንተ ዘመን ግን አልነበረ። በእኛ ዘመን በጭራሽ አልነበረ። ምንም ነገር የለም ነበር። እውነትና ነገር ከተባለ ቅዱስ የሚያነብም ሰው ሬር ነው። ሬር የተለያዩ መንፈሳዊ መጻሕፍቶች እናነባለን እንጂ መጽሐፍ ቅዱስን ማንበብ ያናህል ነበሩ። አንዳንድ ቄሶች የሚያበረታቱን በዚህ አጋጣሚ አንድ ነገር ሳልናገር ረስቻለሁ ፓስተር። እና ምንድን ነው በካቶሊክ ቤተክርስቲያን ውስጥ እኔ መሰረታዊ የክርስትና ትምህርቶችን የተማርኩት ካቶሊክ ቤተክርስቲያን ነው። እውነት ነው። ምስጢረ ስላሴን በጥያቄና መልስ በትምህርተ ክርስቲያን ለቅዱስ ቁርባን በሚነዘጋጅበት ጊዜ ፈርስት ኮሚኒየን በሚወስድበት ጊዜ በጥያቄና መልስ ፈተና ሁሉ ተፈትነን እውነት ነው። ዛሬ ጊዜ በእኛ አካባቢኮ በትክክል የማያውቁ ሰዎች አሉ። ምስጢረ ስጋዌን የተማርነው በካቶሊክ ቤተክርስቲያን ነው። እና ብዙ የቤተክርስቲያንን ጸሎተ ሃይማኖት ዘሐዋርያትን በቃሌ ሸምድጄ ያስኩት ካቶሊክ ቤተክርስቲያን ነው። ጸሎተ ሃይማኖት ዘሐዋርያት ማለት ይሄ ቤተክርስቲያን ፒላር የሆኑ እምነቶችን እዛ ውስጥ ፓክ ተደርገው አንድ ላይ መስጠት ማለት እኮ ነው። ፓኬጁን እንዳለ ስለ ኢየሱስ ክርስቶስ፣ ስለ አብ፣ ስለ መንፈስ ቅዱስ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን፣ ስለ ተመልሶ ምጽአቱ፣ ስለ ሁሉም ያለበት፣ ስለ ክርስቶስ ሞትና ትንሣኤ፣ የመስቀሉ ሥራ ሁሉ ፓኬጁ እንዳለ የአንድ ክርስቲያን ሊያምነው የሚገባውን መሰረታዊ ለደህንነት የሚሆነውን እንትን በፓኬጅ ጸሎተ ሃይማኖት ዘሐዋርያትን ስታውቅ እንዳለ ውስጥ የክርስትና ቤዚክ ዶክትሪኖችን ትይዛለ። ይህንን በዘጠኝ ዓመታችን ጥጥት አድርገን በዘጠኝ ዓመታችን በቃላችን አውቀን ተፈትነን ጥያቄና መልስ ትንሽ የቡክሌት ነበረች ቡክሌት ነበረች ነገራለች። ከዛ እሷን ይዘው ነው የምትጠየቀው። አንድ ጥያቄ ከወደቅ የሚቀጥለው ዓመት ነው ሆሊ ኮሚኒየን ፈርስት። ስለዚህ ሁሉም ተግቶ ነው የሚያጠነው። እውነት ነው። እና በልጅነታችን እነዚህ ነገሮች የከተቱብን ነገር እኔ ካቶሊክ ቤተክርስቲያንን ቴንክ ዩ ልል ይገባኛል። ምክንያቱም ዛሬ ጊዜ እስኪ የት ነው በሰንዴ ስኩል እንደዚህ ጠንክሮ እያንዳንዱን ነገር መሰረታዊ የክርስትና አንኳር ዶክትሪኖችን በልጅነታቸው ጠንቅቀው እንዲያውቁ በጥያቄና መልስ ለዛውም እንዲያውቁ የሚደረጉት እና በእርግጥ ምንድን ነው በካቶሊክ ቤተክርስቲያን ያልተደረገልን? አሁን ለምሳሌ ስለ ምስጢረ ስላሴ ትዝ ይልሃል ስንማር
በጥያቄና ሚስተር ስላሴ ምን ማለት ነው? አብ ወልድ መንፈስ ቅዱስ አንድ አምላክ አሉ ማለት ነው? አብ ወልድ መንፈስ ቅዱስ አንድ አምላክ አሉ ምን ማለት ነው? አንድ አምላክ ሶስት አካላት አሉ ማለት ነው? እያሉ ይሄ ማለት ምን ማለት ነው? ስልጣናቸው አንድ፣ ፈቃዳቸው አንድ እያሉ ያስተምሩናል። የሚጎለው ነገር ምንድነው? በዚህ ጥቅስ መሰረት አብ አምላክ ለመሆኑ፣ ወልድ አምላክ ለመሆኑ፣ መንፈስ ቅዱስ አምላክ ለመሆኑ ከዚህ አንጻር እያሉ ከቃሉ ጋራ በማገናዘብ አያደርጉት ነው። ምስጢረ ስላሴ ምን ማለት ነው? ወልድ እግዚአብሔር ሰው ሆነ ማለት ነው? ወልድ እግዚአብሔር ሰው ሆነ ማለት ነው? ፍጹም አምላክ ፍጹም ሰው ሆነ ማለት ነው? አሁን ይሄንን ትምህርት በመጽሐፍ ቅዱስ አስደግፈው ከነጥቅሱ ከነማስረጃው ቢያደርጉልን በጣም መልካም ነው። ጸሎተ ሃይማኖት ዘሐዋርያት የቤተክርስቲያናችን የኛም የሁላችንም በዚያ ገጠም የካቶሊክና የፕሮቴስታንት አንድ አይነት ነው። የኦርቶዶክስ አንድ የምታወጣው አንድ ፍሬዝ አለ እንትነ ስለ ኢየሱስ ስለ መንፈስ ቅዱስ ሲናገር ከአብና ከወልድ የሚሰርጽ ነው የምንለው እኛ ካቶሊኮችም ፕሮቴስታንቶችም። ከአብና ከወልድ የሚሰርጽ ማለት who proceeds from the father and the son ከአብና ከወልድ የሚወጣ መንፈስ ቅዱስ ነው። በኦርቶዶክስ ደግሞ ከአብ ብቻ የሚወጣ የሚለውና ይሄ ፍሊኦኬ የሚባል በቲዮሎጂ ላይ ከወልድ የሚለውን ካቶሊክ ጨምራቸዋል ምናምን እና ካቶሊክና ፕሮቴስታንት ጨምረዋል ብላ ኦርቶዶክስ ትላለች። ያው 1050 ላይ ለተደረገው የግሬት ስኪዝም ወይም ትላቁ መከፈል አንዱ ዋና ምክንያት የሆነ ነገር ነው። ካቶሊክና ፕሮቴስታንት እንደው ሞር እንትናቸው ቀራረባል። ግን ያን የጸሎተ ሃይማኖት ዘሐዋርያትን የኒቃ ጉባኤ እምነት መግለጫ ምናምን ከባይብል ጋራ ያንን ለማመናችን ባይብሊካል ፕሩፍ ቴክስቶች ከመጽሐፍ ቅዱስ ውስጥ ይሄ በዚህ ምክንያት ብለው ለሚጠይቋቸው ሰዎች መልስ መስጠት እንዲችሉ ምእመኖቻቸውን አንኳር የቤተክርስቲያንን ትምህርት ከቃሉ ጋራ በማስተያየት ከዚህ አንጻር እኔ አሁን ለምሳሌ ምስጢረ ስላሴን አስተምራለሁ። ደህንነት ሳስተምር ግን ምስጢረ ስላሴ ማለት ምን ማለት ነው? አብ ወልድ መንፈስ ቅዱስ አንድ አምላክ አሉ ማለት ነው ብዬ በደፈናው አይደለም ማስተምረው። ምክንያቱም አብ አምላክ ለመሆኑ፣ ወልድ አምላክ ለመሆኑ፣ አብ ወልድ መንፈስ ቅዱስ ሶስት ፐርሰንስ ደግሞ ለመሆናቸው፣ ሶስቱ ፐርሰን ደግሞ አንድ ለመሆናቸው ብዙ የመጽሐፍ ቅዱስ ክፍል ወስጄ ደግሞ ብዙ ሳምንታት ቀናቶች ፈጅቼ ነው ማስተምረው እስኪረኩ ድረስ። ከዛ ጥያቄ ካላቸው ያንን ነገር ደግሞ ከዛ ጋር የማይሄዱ የሚመስሉ ጥቅሶችን አንስተን ደግሞ ለነዛ ጥቅሶች ደግሞ ምን ላይ ሰተን እንደዚህ ቢደረግ የካቶሊክ ቤተ ክርስቲያን እምነት ብዙ ከኛ የራቅን ነን ብዬ አልልም። እኔ እውነት ነው እንግዲህ ስለ ቅዱስ ቁርባን የዝግጅት ዘመኔ ስታስታውሰኝ እኔም አንድ ሀጎስ የሚባል ልጅ ነበር ያስተማረኝና አቤት ያለፍን ቀን 21 ልጆች ነበርን ያለፍ ነው ለውድ ዝግጅት የጸዳንበት ራሳችንን አዘጋጅተን ቅዱስ ቁርባን የወሰድንበት የመጀመሪያ ጊዜ በህይወት አይረሳኝም። ሜሮንም በዛ ወስዳቸው ሜሮንም እና በጣም ልቤን የሚነካኝ አሁን በፕሮቴስታንት ቸርች ቅዱስ ቁርባን ስሰጥ በአንድም በሌላ መጽሐፍ ቅዱስ ፊደል ይገላል መንፈስ ግን ህይወትን ይሰጣል ይላል እና ይሄ የተቋም አይደለም የግለሰቡ ነው። እንደኔ ቤተክርስቲያን የደፈረ ሰው አለ ብዬ አላስብም እና ዘርፌ ወሰድኩበት ጊዜ አለ። ዘርፌ ከገዳም ዘርፌ ከዚህ በፊት በነበረኝ መርሃ ግብሮች ላይ በግልጽ እንደተናገርኩት ዘርፌ ከፋዘር ሮቤርቶ እጅ ላይ ቅዱስ ቁርባን ቆርብ ያለው እና ያን ቀን ሁሉ ቀን ሳስብ አለቅሳለሁ። ምንድነው ያ የጠነከረ ትምህርት ምን ሸረሸረው? አየህ ተግባራዊ ምን ላይ ስርዓት ብለምኛ ካራክተር ብለን ምናወራቸው ምን ለማመዳቸው እግዚአብሔርን መፍራት ተደፍሮ ከምናየው ነገር ተደፍሮ በጣም አሁን እንደ የቅዱስ ቁርባን ምስጢረ መድኃኒዓለም ስታነሳ
መጽሐፈው ሁሉ አትረሳኝም እና ልብም ይነካ እዛ ላይ ሌላ ነገር እኮ የለም በሱ ታመን ያለ ነው የምትወስደው ይሄ ነው ያለ ነው ያስተማረው እና ስራቷ እንትን ያደርገኛል እና ዛሬ እንዴት ሆኜ ነው የምወስደው ዛሬ በፕሮቴስታንት ቸርች እንዴ እውነት እንነጋገር ከተባለ የካቶሊኩንና ፕሮቴስታንት ጋር ያለው ነገር ብናመዛዘን እስጠንካራ የሆነው ለዛም እዛ ነው ትክክል ሪቨረንስ የሚባል ነገር አለ አዎ አክብሮት ፈሪሃ እግዚአብሔር እንደ ምንም ነገር አይደለም የሚወስዱት እውነት በጣም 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 ሪቨረንስ አለ እኔ ያ ከካቶሊክ ያገኘሁት ያ ለሆሊ ኮሚኒየን ለቅዱስ ቁርባን ያለኝ ሪቨረንስ የጌታችን ኢየሱስ ክርስቶስ ስጋ እና ደም ጋር ህብረት ያለው ነገር ስትወስድ እንደ እንጀራና እንደ ወጥ እንዲያድርገህ አታደርገውም በፕሮቴስታንት እምነት ግን አንዳንድ ቦታ ይሄ ይጎላል ይሄ ሪቨረንስ ሪቨረንስ ደግሞ በዛ ውስጥ ያለውን ግሬስ በዛ ውስጥ ያለውን ብሌሲንግ እንድንቀበል የሚያደርገን አክብረን ስንወስደው ነው እንደ ምንም ነገር ስንወስደው አይደለም በውቀት በመረዳት ካቶሊኮች በጣም ከሬቨረንሳቸው ብዛት አንዳንድ ኦቨር የሚሄዱበት ነገር ይኖራል ለምሳሌ ያለ የኢየሱስ ክርስቶስ ስጋን እንዴት አኝካለው ስለዚህ ሳላኝክ ነው የምወጣው አይነት ነው እና ዋጥ ነው የሚደረገው አይታኝክም ለምን የጌታ ስጋ ነው ብለው ስለሚያስቡ ካህኑም የደቃቂ ወዳደቀች ነገር ካለች እሷን ጥርት አድርጎ አይተ ያ ዳት ሾውስ ለጌታ እኮ ያላቸው ሪስፔክት ያንን እኮ ነው ሪፍሌክት ወደዚህ የሚያመጡት እኮ ለጌታ ፎር ዘ ቲንግስ ኦፍ ጋድ ያላቸው አክብሮት ነው የሚገርም ፓስተር የሚገርም ይሄ እንደው ብዙ ሰው እንዲሰማው ፈልጋለሁ ከአንድ ከአሜሪካ የመጣ ፓስተር ጋራ ዲስከስ እናደርግ ነበርና በዚህ በቪክቶሪ ባይብል ኮሌጅ ውስጥ የሚያስተምር ፓስተር ቻርልስ ጋር ጠየቅኩት ምክንያቱም እዛ ከካቶሊክ የወጡ ልጆች እዛ ይማራሉና ጠርቶኝ በጣም ከካቶሊክ የወጡ ልጆች ካራክተራቸው ሪፋይንድ ነው ዲሰንት ናቸው ጨዋ የሚገርም ነው አለኝ እና አንድ ነገር ደግሞ የነገርኩት ፓስተር ካቶሊክ ቤተክርስቲያን ውስጥ የካቶሊክ ካሪዝማቲክ እንቅስቃሴ አለ ካቶሊክ ካሪዝማቲክ እንቅስቃሴ ውስጥ ያሉ ልጆች ምን አሉኝ ሌላ ቦታ ስንሄድ የመንፈስ ቅዱስ ፕሬዘንስ ያ ደስ የሚለው ያ ፕሬዘንስ ካቶሊክ ካሪዝማቲክ ሙቭመንት ውስጥ የምናገኘው አይነት አናገኘውም ምንድን ነው የሆነው አለችኝ እዚህ እኮ በጣም እኮ በጥፍ ድርብ ካለን መረዳት ካለን እውቀት ብዛት እዚህ በጣም የበለጠ እኮ መኖር ነበረበት አለች ያ ፓስተር ምን አለኝ ዩ ኖ ዋት አለኝ እዛ ሬቨረንስ አለ እዚህ ግን ተላምደውታል በቃ ይስ በቃ በዘልማድ ነው መዝሙሩን እየተባለ እንደሚዘም እዛ ግን የእግዚአብሔር መንፈስ አሁን ይነካናል ታች ያደርገናል ሲዘመር ሁሉ እጃቸውን አንስተው ኤክስፔክት ያደረጉ እና ያ ሆሊ ኦን ሬቨረንስ የእግዚአብሔር ነገር አትራክት ያደርጋዋል እና በዘልማድ እንደፈለግን ዞረን ተሳድበን አምተን ተናደን ዋሽተን ሌላም ስሙንም አልጠራውም አስቀያሚ ነገር ውስጥ ገብተን በቃ መዳን በጸጋ ነው ምናምን ችግር የለም ብለን ስንመጣ እግዚአብሔር እኮ ያው መቼስ ሞኝ አይደለም እና ደግሞ ተጠምተውት ገና አልደረስንበትም ገና አላወቅነውም የበለጠ እንድናቀው የሚሉት ሰዎች ጋር እግዚአብሔር ይገኛል በእውቀታችን ልክ አይደለም እግዚአብሔር የሚገናኘን በጭራሽ አይደለም እግዚአብሔር በጥማታችን እሱን በመፈለጋችን እሱን በመውደዳችን እግዚአብሔር ልብን ነው የሚያየው ይህ ውስጣችን ረሃብ እንዴት ነው ለሱ ያለን መሰጠት መፈለግ መናፈቅ መራብ እና ካቶሊክ ካሪዝማቲክ ውስጥ ያ አለ ገና እንዳልደረሱበት ገና እንዳላወቁ ገና ብዙ እንደሚቀራቸው በቃ በሙላት እንትን እንዲያገኙት የመንፈስ ቅዱስ የሚባለውን እንደውም እነሱ እዛ ያሉት በጣም እኮ ፕሮቴስታንቶች ጋር ያለው እንቅስቃሴ ምናምን ብለው በመደመም ነው እንትን የሚሉት ግን
ያ የመንፈስ ቅዱስ ደስ የሚለው የእግዚአብሔር ፍቅር በውስጥ የሚፈሰው ዝማሬዎቹ ላይ የእግዚአብሔር ቴንደር ላቭ ኤክስፒሪየንስ የምናደርገው እዛ አይቻለውና ወደ የእግዚአብሔር ነገር ቅዱስ ቁርባንንም ሌላውንም ነገር ሆሊ ሪቨረንስ የሚባለው ነገር ወደ ፕሮቴስታንት እምነት መመለስ አለበት፣ አምልኮ ላይ መመለስ አለበት፣ መምጣት አለበት። በዚህ አጋጣሚ የዘጻት ቤተክርስቲያንን በጣም አፕሪሼት ማድረገው ወርሺፓቸው ይሄ ሆሊ ሪቨረንስ ያመልኩ ያ ነገራቸው ለየት ያለ እግዚአብሔር ፕሬዘንስ ጉባኤያቸው ላይ አያለሁኝና ያንን እግዚአብሔር ወደ ምድራችን ቢመለስ የእግዚአብሔር ነገር ተላምደነዋል። በቃ በጣም አውቀነው በቃ ለምደነው ጨርሰናል። ትንቢቱንም ምኑንም ምኑን ለምደነው መሆን የለበትም። ገና የእግዚአብሔር ነገር ያልደረስንበት ያልቀመስነው ያልነካነው ብዙ ደብዛ አለው። ጌታ የተመሰገነ ይሁን። አድማጭ ተመልካቾቻችን እንግዲህ ከመጋቢ ጋር እናት ቤታችንን በእንዲህ ሁኔታ እያወሳን አለን። የኢትዮጵያ ካቶሊክ ቤተክርስቲያን ዓለም አቀፋዊነቷ እንደተጠበቀ ሆኖ በእውነት ፈራ እግዚአብሔርን ለትውልድ ከማስተጣጥቅ አንጻር በተቋማም ሆነ ባሏት የሴክተሮች ወይም በመታደርጋቸው ለምሳሌ የትምህርት ቤት የተለያየ ቦታ ላይ ትልልቅ ነገር ስታደርግ ነበር። የአንድ ቢኒያም ግን መበላሸት ካቶሊክ ተበላሸች ማለት አይቻልም። ካቶሊክ ስርዓቷ አስተምሯ በትክክለኛ ተጠግተን ብናይ ብዙ ምንማርባት አለ፣ ብዙ የምናከብራት አለ። አሁን ወደ ዋናው ነገር ልምጣ። የካቶሊክ ተሐድሶ ወይንም ወካፔ ወጣት ካቶሊካውያን ጴንጤዎች ወይም ወጣት ካቶሊካውያን ፕሮቴስታንቶች እንዴት ሊሆኑ ቻሉ? መጋቢም በዚህ ጉዳይ ጠይቀዋለሁ። ከካቶሊክ ቤተክርስቲያን ለምንስ ወጣችሁ? እንኳን ወጣችሁ ለማለት ዛሬ ሳስብ እኔ አልደፍርም። ምክንያቱም ዛሬ እንድትመልስልኝ የምፈልጋቸው ጠንከር ያሉ ጥያቄዎች ስላሉ፣ እድሉ ቢሰጠንስ ወደ ካቶሊክ ቤተክርስቲያን ለመመለስ አሁን የምንፈልጋቸው ጩኸቶች፣ አሁን የምናስባቸው ነገሮች አንተም እንደመሰከርክልኝ እኔም እንደማየው የወንጌል ጉልበትና የወንጌል አቅም ተደባ ድምዝዝ ብሎ ነበረ። በአንድ ወቅት ላይ እኛ በነበርንበት ጊዜ ጨዋነት የተለያዩ ነገሮች እናወራለን። አሁን ግን የተለያዩ አስተምሮች እንዳሉ በካቶሊክ ቤተክርስቲያኖች አሉ። ግን ከጥያቄ ልጀምር፣ እንዴት ልትወጡ ቻላችሁ? በዚህ አጋጣሚ እኛ ከካቶሊክ ቤተክርስቲያን የመውጣት ዓላማም ቅድም አልነበረንም። እኛ በካቶሊክ ቤተክርስቲያን ውስጥ ያው የተሐድሶ እንቅስቃሴ አለ፣ ሪኒዋል ሙቭመንት አለ፣ የካቶሊክ ካሪዝማቲክ ሪኒዋል ሙቭመንት ይባላል። ያንን የካቶሊክ ካሪዝማቲክ ሪኒዋል ሙቭመንትን በካቶሊክ ቤተክርስቲያን ውስጥ እንዲዳብር እንዲቀጥል ወደ ብዙ ወጣቶች ጓደኞቻችን ህይወት እንዲሰርጽ ሰዎች በክርስቶስ ፍቅር እንዲቃጠሉ እንዲነዱ የመንፈስ ቅዱስ እሳት በቤተክርስቲያናችን እንዲነድ በሌላ ቦታ የምንሰማቸው የመንፈስ ቅዱስ ጸጋ ስጦታዎች የመንፈስ ቅዱስ አሰራሮች እንዲገለጡ ያ ጥማት ነው። ይሄ መንፈስ ቅዱስ እንቅስቃሴን በካቶሊክ ቤተክርስቲያን ውስጥ ተፈቅዷል አለ። ግን በ15 ቀን አንድ ጊዜ ለሁለት ሰዓት ከ8 ሰዓት እስከ 10 ሰዓት ምናልባትም ደግሞ ከካቶሊክ ቤተክርስቲያን እንዳንወጣ ስለሚፈራ አንድ መሪ ካህን ተሰጥቶን ከዛ የካቶሊክ ካሪዝማቲክ ፕሮግራም በኋላ ደግሞ ወደ ቤተክርስቲያን ሄደን ቅዳሴ ይቀደሳል። እሁድ ከሰዓት ነው። ለምን ካቶሊክነታችንን እንዳልተውን ለመቆጣጠር የሚደረግ ነው። እንደገና ደግሞ ዝማሪዎቻችንም ላይ አንድ የማርያም ቢያንስ መዘመር አለበት ተብሎ በሕግ እንትን ተብሏል። እና ይሄ በኢትዮጵያ ነው እንደዚህ የሆነው። ለምን በሮማ ካቶሊክ ቤተክርስቲያን እንዲህ አይነት ሪስትሪክሽኖች የሉም። ግን በኢትዮጵያ ግን ያው ስጋት አለው፣ ልጆቻችንን ይወስዱብናል፣ በዚህ በመንፈስ ቅዱስ ምናምን አድርገው ይወስዱብናል የሚል ስጋት ነበረ። እና
ያ ጫና ስለነበረ እኛም ረሃቡን በ15 አንድ ቀን አንድ ቀን የሁለት ሰዓት ፕሮግራም ሊያረካን ስላልቻለ አንደርግራውንድ ያንን እንቅስቃሴ በተለያዩ ቤቶችና አካባቢዎች ጀመርን እና እዛ እሳቱ በቃ ጋየ በጣም ጋየ ሰዎች ዛሬ መተው ዛሬ መንፈስ ቅዱስ ይሞላሉ እግዚአብሔር ደግሞ በቃ ጸጋውን በእኛ ላይ በኃይል አፈሰሰው በእውነት ትልቅ መጽሐፍ ትልቅ ፊልም ትልቅ ድራማ ሊወጣው የሚችል ነገር ነው ሀፕን ያደረገው ትልቅ ኢት ዋዝ አ ግሬት ሙቭመንት እንደው እኔ ባጋሽ በቀለ ለኪና የስለ ሪቫይቫል የጻፉት መጽሐፍ ላይ የኛን መስለላቸው አንድ ሰው ነግሯቸው ተሳስቻለሁ ወረስቻለሁ ዘልያቸዋለሁ ብለውናል ግን አንድ ከጀርመን የመጣ መጽሐፉም አበተክስተነ ጽፈት ቤት ውስጥ አለ ለፒኤችዲውን የሚሰራ ሰው መጥቶ ሲያጠና የኛን ማጠንቶ እዛ ውስጥ አስገብቶታልና እኔም ጋር መጥቶ እኔም ወደ ካቶሊክ ቤተክርስቲያን ወስጄው ያን ሁሉ እንትን ብሎ ወስዶታልና ያ ጥማታችን ነው በየአንደርግራውንዱ ማድረግ ስንጀምር ወጣቱ ከቤተክርስቲያን ቁጥጥር ውጪ የሆነ በጣም እንትን ሲል በቤተክርስቲያን ላይ ያው ስጋት ፈጠረ እነዚህ ልጆች በዚህ ከቀጠለ ወደ ሌላ አቅጣጫ ይሄዳል የሚል ነገር አመጣ ያው እኛ ግን በዛ በካቶሊክ ቤተክርስቲያን ውስጥ እንዲፈቀድልንና በካቶሊክ ቤተክርስቲያን ውስጥ እንድናደርግ ነው እንጂ ከካቶሊክ ቤተክርስቲያን ወጥተን የራሳችንን የማድረግ በመጀመሪያው ላይ አልነበረንም ግን ኋላ ከዛው ውጪ ሌላ አማራጭ የለንም ያንን አደረግን አንዳንዶች በካቶሊክ ሆሊ ሴቪየር የሚባለው እዚ መድኃኔዓለም ቤተክርስቲያን ለጋህር ላይ ያለው እዛ ያለው ወጣቶችን ግን ግድ የለም ትንሽ ታገሱ እዚህ ይፈቀድላችኋል ብለው ለተወሰኑ ጊዜ አቆዩአቸው እነሱም ቢሉ ያ እንደማይሆን ሲያረጋግጡ እነሱም ከኛ በኋላ ሰከንድ ዌቭ እነሱ ላይ መጥቶ እነሱም ከካቶሊክ ቤተክርስቲያን ወጥተዋል እና ያ ነው ግን አሁንም ቢሆን አሁን በካቶሊክ ቤተክርስቲያን ምንና የመንፈስ ቅዱስን እንቅስቃሴ የመንፈስ ቅዱስን አሰራር የመንፈስ ቅዱስን ነገር ቀጥሉና እንደ ወደ ህዝባችን ማድረግ ትችላላችሁ ብትለን በርግጥ አንዳንድ የአስተምህሮቶች ልዩነቶች አሉን ምንም ጥርጥር የለውም ማለት መሰረታዊ ነገሮች በኦርቶዶክስም በካቶሊክም በፕሮቴስታንትም መዳን በጌታ በኢየሱስ ክርስቶስ ነው በመስቀሉ ስራ ነው ያ እንዳለ ሆኖ ግን ሌሎች ነገሮች አሉ ከነሱ ጋር አሁን ለምሳሌ አለ በፕሮቴስታንት እንኳን ካንዱ ቤተምነት አንዱ ቤተምነት አሁን ለምሳሌ ሙሉ ወንጌልና መካነ ኢየሱስን ብንወስድ መካነ ኢየሱስ በልጅነት ነው መታጠምቀው ሙሉ ወንጌል ደግሞ ሰው አምኖ ተረድቶ አውቆ ወስኖ ነው መጠመቅ ያለበት የሚል አቋም አላት ስለዚህ ሁለቱም ፕሮቴስታንት እምነት ቢሆኑም ግን አብረው አንድ እንት ለመሄድ የማያስችላቸው ነገር አለ እኛም ልክ እንደዛው ለምሳሌ አለ በህፃን ጥምቀት አናምንም እኛ እኔ አሁን በዛ ላምንም ሰው አምኖ ተረድቶ ያመነበትን ነገር ለማስረዳት ለዲክሌር ለማድረግ ለማረጋገጥ ነው የውሃ ጥምቀት መውሰድ ያለበት እምነት በኋላ የውሃ ጥምቀት መምጣት አለበት ብዬ ልክ እንደዚህ ማምናቸው ነገሮች ስላሉ ፉሊ ከካቶሊክ ጋር ኢንተግሬትድ አርጌ ሰሚት አርጌ በዛ ሙሉ በሙሉ ማለት ይከብደኛል ግን እውነት ለመናገር አልፎ አልፎ ካቶሊክ ታድሶ አሁንም ይሄጃ ቃልው በዚህ ያጋጣሉ ቅርብ ጊዜ ሄጄ ተካፍዬ አላገለገልኩም ተባርኬ ደስ ብሎኝ እውነት የነም ነገር ተነክቼ እንደውም አዳር ነው ኦል ናይት ነው እና እናቴ ትሄድ ነበረ ማድረሰኝ ያለችኝ ሲሄድ ማቃቸው ወገኖች ካልተካፈልክ ብሎ ያዘኝ አለቀም አልሽም የገባው በጣም ተባርኬ ታንጬ ለልጅን አድረን ነው ጧት ወደ ቤት መጋቢ እዚህ ጋር ለአድማጭ ተመልካቾቻችን ግልጽ እንዲሆን የሚያስፈልግ ነገር ስላለ ነው እሺ ለምሳሌ በካቶሊክ ቤተክርስቲያን ለመንፈስ ቅዱስ የሚሰጥ
ክብር አለ። አዎ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ የሚባል አለ ተብሎ ትልቅ ክብር ይሰጣል። ትክክለ ለምሳሌ የመንፈስ ቅዱስ የመነካት ደግሞ መገለጫ ተብሎ ደግሞ የሚደረጉ አምልኮ ላይም ያሉ ተጽኖች አሉ። አዎ ለምሳሌ በካቶሊክ ቤተክርስቲያን እልልታ ይፈቀዳል። አዎ ጭብጨባ ይፈቀዳል። ልክ ነው ማለት ነው። የንክ እንቅስቃሴ ይፈቀዳል። ልክ ነው። አዎ ልክ ነው። ይሄ የመንፈስ ቅዱስ ነው ተብሎ አዎ ይነገራል። ልክ ነው። አድማይ ተመልካቾቻችን በደንብ እንድታስተውሉ የምንፈልገው እኛ አሁን ተደመርንበት ወይም አለንበት የሚባለው የፕሮቴስታንት ካታጎሪውስ ደግሞ ይሄን አክሽን የማይደግፉ በአንድ ወቅት ቤተ እምነቶች ነበሩ። እልልታ፣ ጭብጨባ ተው የሚሉ ቤተክርስቲያኖች ነበሩ። ተው ምን ማለት ነው? የመንፈስ ቅዱስ እንቅስቃሴ ጉዳዩ የተቋም አይደለም፣ የግለሰቡ ነው። መሞላት ማድረግ የሚችለው በተቋም አንጻር ግን አድማይ ተመልካቾቻችን ፕሮቴስታንት ቸርችም ሆነ የመንፈስ ቅዱስ እንቅስቃሴን በአንድ ወቅት ይገድቡ የነበሩ ቤተ እምነቶች ነበሩ፣ አሁንም ሊኖሩ ይችላሉ። ይህ ማለት ግን የመንፈስ ቅዱስ እንቅስቃሴ የግለሰቡ ነው፣ የህብረት ነው፣ እንደ ችቦ ማብራት ነው። አላማና ጎሉ ወንጌል ማስተዋወቅ ነው። ወንጌል ይዛችሁ ወጣችሁ ወይንም ቀድም እንዳልከው ተዘክራችኋል፣ ተለምናችኋል፣ ተጠይቃችኋል። ለዛም እንደው ቀድምም እንደተነጋገርነው ሰው ተመድቦላችሁ ይሄንን ለአድማጭ ተመልካቾቻችን ግልጽ እንድታረግ መፈልገው እናንተ በገባችሁ መረዳት የካቶሊክ ቤተክርስቲያን ምን ያህል ተንከበከበቻችሁ? ምክንያቱም ውይይትም ነበረ ከኮነ ጊዜ ቆይታ በኋላም እንዳልከው ደግሞ ደስ የሚል ልብ ዛሬም የካቶሊክ ቤተክርስቲያን ላይ ሄደ ታመልካለ፣ ትካፈላለ። እናትን ለማገልገል ብቻ ሳይሆን ልባችን ከካቶሊክ ቤተክርስቲያን የገባን እውነት የተቋም አደረጃጀት ብለው ፈራ እግዚአብሔር ብለው በአንድም በሌላ እምናይበት ቦታ ነው። እዚህ ያለውን ድፍረት እዚህም ድፍረት አለ ብንል በጥቂት ሰዎች ሊኖር ይችላል። ነገር ግን ተቋሙ እነጋይ ተስፋዬ ጋቢሶን ስናይ፣ የድሮ አባቶችን ስናይ፣ የድሮ መሪዎችን በእውነት ለመናገር የፕሮቴስታንት ትልልቅ አባቶችን ስናይ የሚያስፈራ የእግዚአብሔር እጅ እንዳለ አውቃለሁ። እግዚአብሔር ከነሱ ጋር እንዳለ አውቃለሁ። አይረሳኝም አንድ ትልቅ እህት ወደ ጌታ ሄዳ እምና ከብራት እህት ቀብር ቦታ ነበሩ እነዚህ አባቶች። እዛ ቦታ ላይ የነበረው የእግዚአብሔር ህልውና ሲዘመር የነበረው ህልውና እናቃለን። ይሄ የመንፈስ ቅዱስ እንቅስቃሴ ነው። የመንፈስ ቅዱስ እምንረዳው ነገር ነው። ካቶሊክ ግን ከወጣችሁ በኋላ እናንተን ትሪት የተደረጋችሁበት እንደ ልጅ አልተፈለጋችሁም? ልትመከሩ አልተሞከረም? ወይንስ እንዴት ነው? ጫናው በዛባችሁ? ችግሩ በዛባችሁ? ወይንስ እናንተ ጋር ያለው ግለትና መቀጣጠል ሊቆጣጠር አልቻለም? እዚህ ጋር አንድ ሐሳብ ልስጥ መጋቢ። እኔ ለምሳሌ ሽንሽቾ ጉባኤ እግዚአብሔር ቤተክርስቲያን ስትመሰረት የመጀመሪያ ከካቶሊክ የወጡ 72 ልጆችን ያጠመቅኩት እኔ ነኝ። እኔና አንድ ወንድሜ ነን። እነዚህ ልጆች ሲጠመቁ እኔ አላባ ነበሩ። ከአላባ መጋቢ የማነ ነበረ ሽንሽቾ። ነገር ግን እሱ ወደ አዲስ አበባ ተፈልጎ የመጀመሪያዎቹ ያጠመቅኩት እኔ ነኝ። የውሃ ጥምቀት የወሰድኩት እዛ እንዲወስዱ ያደረግኩት ልጆቹን። የውሃ ጥምቀት ስናጠምቅ እዛ ቦታ ላይ እንግዲህ ከክርስቶስ ጋር ምንም ማለት እኮ አይደለም። ሰው የውሃ ጥምቀት ሲያደርግ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ ብሎ ምስክርነቱን ይሰጣል። በዛ ሰዓት መንፈስ ቅዱስ የወደደውን ማድረግ ይችላል። እሱ ኢየሱስን ሊያከብር ስላለ ማለት ነው። ስለዚህ እነዚህ ልጆች ሰከሩ፣ በመንፈስ ቅዱስ ተሞሉ፣ ከተማ ውስጥ ገቡ። ዛሬ ብዙዎቹ ፓስተሮች ናቸው። አሁን ወደ እናንተ አገልግሎት ስንመጣ የመንፈስ ቅዱስ በ15 ቀን የተገደበው የሁለት ሰዓት የመንፈስ ቅዱስ ልምምድና አደራረጉ የዕለት ተዕለት ሆነባችሁና አስክሯችሁ ወጣችሁ? ወይንስ ተባረራችሁ? ወይንስ በሰላም ወጣችሁ? ይህን ለአድማጭ ተመልካቾቻችን ግልጽ ብታደርጉ።